እንዴት አደረጋችሁ? ምንም ስብሰባት ንሽ ቅመም ከሌለው አይጥምም። ሶ ትንሽ ቅመም ሰጥቶ ነው ሄዷል። በእንዲህ አይነት የጉርምስና ነገር የአዳማ ከተማ ህዝብ ይረበሻል ብሎ አስቦ ከሆነ ተሳስቷል። ውድ የአዳማ ከተማ ነዋሪዎች፣ የተከበራችሁ እንግዶች፣ ከሁሉ አስቀድሜ በምወዳት ቢያንስ 3 የልጅነት ዓመታትን በአጼ ገላውዲዮስ የተማርኩባት በደርግ ጊዜ ከአዲስ አበባ ተዋክቤ ስወጣ ለብዙ ወራት ተደብቄ የኖርኩባት ውቧ አዳማ ከተማ ውስጥ ለሁለተኛ ጊዜ ተገኝቼ በአጠቃላይ ሀገራችን አሁን ያለችበትን ሁኔታና በተለይ በቅርብ ጊዜ ከሄዳል ተብሎ በሚጠበቀው ምርጫ ዙሪያ ከከተማው ማህበረሰብ ጋር ለመወያየት በመቻሌ የተሰማኝ ደስታ ከፍተኛ መሆኑን ገልጻለሁ። ከሙስሊም ወገኖቻችን የድምጻችን ይስማ ትግል ጀምሮ እስከ ቄሮ እንቅስቃሴ በዚህ ትግል ውስጥ በርካታ የአዳማና አካባቢ ነዋሪዎች ህይወታቸውን አጥተዋል። ከዚህም በተጨማሪ የታሰሩ፣ የተገረፉ፣ ለአካልና ስነ ልቦና ጉዳት የተዳረጉ ወገኖቻችን በርካቶች ናቸው። በእነዚህ ወገኖቻችን መስዋዕትነት በቄሮ ፋኖና ዘርማ እንዲሁም ሌሎች ትግል እንዲሁም በኢህአዴግ ውስጥ በነበሩ የአገርና የህዝብ ጥቅም ከግል ጥቅም ባስቀደሙ ወገኖች ትግል ድምር ውጤት ነው እዚህ ተገናኝተን በዚህ ሁኔታ በሰላማዊ መንገድ ለመነጋገር የቻል። ይህ በብዙዎች ህይወት የአካልና የንብረት መስዋዕትነት የተገኘውን ድል ማስጠበቅ ብቻ ሳይሆን አገራችን ወደ ተሻለ አስተዳደር፣ ስልጣኔና ልማት ለማሸጋገር ከፊታችን ተደቅኖ ያለ ትልቅ ስራ ነው። ከቀድሞ ታሪካችን ጀምሮ በቅርብ ጊዜ ይህንን ለውጥ ለማምጣት በተደረገው ትግል ብዙ በደሎች ደርሰዋል። በዚህ የለውጥ ጊዜ እነኚህ የቀድሞ ህመሞቻችንን እያከክንና እያቆሰልን አሁን በእጃችን ያለውን እድልና ይህ እድል ይዞልን የሚመጣውን የወደፊት ተስፋ እንዳናመክን በአብዛኛው ትኩረታችን እነኚህ የታሪክ ጠባሳዎች ወደፊቱን እድል እንዳያበላሹብን በመጠንቀቅ አትኩሮታችንን በወደፊቱ ላይ ማድረግ ነው የሚገባን። ሀገራችን ይህ ለውጥ ከተጀመረ ጀምሮ እንኳን ብዙ ችግሮች አሳልፋለች። በተለያዩ ቦታዎች በማህበረሰቦቻችን መካከል ብዙ ግጭቶች ተከስተዋል። በዚህ ምክንያት እጅግ ብዙ ወገኖቻችን ተጎድተዋል፣ ሞተዋል፣ ቆስለዋል፣ ከሚኖሩበት ቀዬ ተፈናቅለዋል። በቅርቡ እንኳን በዚህ ከተማና በአካባቢ የተከሰተው እጅግ የሚዘገንን ግጭት በጣም መጥፎ ጠባሳ አሳርፎብን አልፏል። ይህ ሁሉ የሆነው ግን የወደፊቱን ህይወታችንን በሚመለከት በማህበረሰባችን ውስጥ በሚደረጉ ውይይቶች ላይ በተነሱ ልዩነቶች ሳይሆን በዋናነት ወደ ኋላ እየተመለከትን ያለፈውን ቁስል በምሬት በማስታወስ የፊታችንን እድል በጽሞና እንድንመለከትና እንድንጠቀምበት ስላላስቻለን ይህ የቅርቡ ጊዜ የግጭት መዘዝ ባለፈው አንድ አመት ተኩል ግድም ይህ ለውጥ ከጀመረበት ጊዜ ጀምሮ የነበሩትን ግጭቶች እንደገና በጥሞና ተመልክተን እንዲህ አይነት ግጭቶች እንደገና እንዳይከሰቱ ምን ማድረግ አለብን በሚለው ላይ የሰከነ ውይይት እንድናደርግ የሚጋብዘን ነው። ስለዚህም በዛሬው አጭር ንግግሬ ያለፈውን በመኮርኮር ስሜትን ለማነሳሳት ሳይሆን ከፊታችን ያለውን ተስፋ በሚመለከት ለውይይት መነሻ የሚሆኑ አንዳንድ ሐሳቦችን ከእናንተ ጋር ለመጋራትና የሰከነ ውይይት እንድናደርግ ለመጋበዝ ነው።
በቀጥታ ከፊታችን ስላለው ተስፋ ከመናገሬ በፊት ግን እነኚህን ግጭቶች በሚመለከት ማን ምን ለመጠቀም ብሎ ነው ይሄን አይነት ግጭት ሆን ብሎ የሚቀሰቅሰው በሚለው ላይ አንድ ሁለት መልከታየን አስቀምጬ ለለፍ በሀገራችን በተለያየ ማህበረሰባችን ክፍሎች መካከለ የሚከሰቱ ግጭቶችን በሚመለከት በተደጋጋሚ የሚነገር አንድ አነጋገር አለ። ግጭቶችን የሚፈጥረው በደል ከሆነ ህዝብ ህዝብን አይበድልም። ህዝብ ህዝብን አይጨቁንም። በአጠቃላይ በደልና ጭቆና ካገዛዞች ጋር የተገናኘና የተወሰነ ቡድን በስልጣን ለመቆየት ከስልጣን የሚገኘውን ጥቅሙን ለማስጠበቅ ወይንም ሌላው የፖለቲካ ኃይል ስልጣን ላይ ለመውጣት የሚያደርገው ግብ ግብ ነው። ሁሌም ለግጭቶች ምክንያት የሚለው የሚሆነው የሚባለው ምክንያታዊ አነጋገር ነው። በአነጋገር ደረጃ ታሪካዊ የሆነ የብሔር ጭቆና ደረሰብን የሚሉና ይህንንም ጭቆና ለመታገር በረሃ ገብተን ታገልን የሚሉት ኃይሎች እንኳን ጭቆናው የደረሰብን በጊዜው በነበሩ የገዢ መደቦች እንጂ ያ የገዢ መደብ የመጣበት የብሔር መሰረትን የሚጋራው ህዝብ ይህን ጭቆና አደረሰብን ሲሉ በገሃድ አይደመጡ። ስለ ትምክተኛነትና ጠባብነት ሲናገሩ የማይደክሙት የፖለቲካ ኃይሎች ህዝቡን በአጠቃላይ ትምክተኛ ወይንም ጠባብ ነው ብለው በአደባባይ ለመናገር አይደፍሩ። በልባቸው የሚያምኑትን ነገር ትተን የዚህ ምክንያቱ ሁለት ይመስለኛል። አንድም አነጋገሩ ፍጹም እውነት ስለሆነ ነው። በታሪክ የፖለቲካ ኃይሎች የአካባቢ ትናንሽ ባለስልጣናት ወይንም የመንግስት መሪዎች ያልመሩት ወይንም ያልገፋፉት ወይንም ሌላ አይነት ልሂቃን ለምሳሌ ሃይማኖት መሪዎችና አክቲቪስቶች ሆን ብለው ያልተነኮሱትና ህዝቡን በስሜት በማነሳሳት ወደ ግጭት ወይም ግልጽ ጦርነት የገፉበት ካልሆነ በስተቀር ህዝብ ዝም ብሎ በራስ አነሳሽነት ግጭት ውስጥ የገባበት ወቅት ቢኖር እንኳን አይደለም በአገራችን በአለማችንም በጣም በጣም ትንሽ ነው። ሁለተኛው ምክንያት የሚሆነው እነኚህ የፖለቲካ ኃይሎች ወይንም ልሂቃን በግጭቶቹ እንጠቀማለን ብለው እያመኑና ምናልባትም ተከታዮቻቸውን ውስጥ ለውስጥ የህዝብ ለህዝብ ጥላቻን እየሰበኩ ግን ፊት ለፊት ይህንን መናገር ከእውነቱ ስለሚጋጭባቸው ወይንም ከፖለቲካ አንጻር ተቀባይነት አይኖረውም ብለው ስለሚፈሩ ሊሆን ይችላል። እንዲህ አይነት ነገሮች ንግግሮች የተለመዱ ይሆኑት። ምክንያቱ የቱም ሆነ የቱ ግን እነኚህ ግጭቶች በተከሰቱባቸው ቦታዎች ሁሉ በሁለቱም በኩል ያለው ህዝብ በእነኚህ ግጭቶች ይሞት ይቆስል ይሰደድ እንደሆነ እንጂ ከነኚህ ግጭቶች የተጠቀመባቸው አንድም ታሪካዊ ሁኔታ የለም። የሚጠቀሙ ቢኖሩ እነኚህን ግጭቶች ከኋላ ሆኖ የሚቆሰቁሱት የፖለቲካ የሃይማኖት ወይንም ሌሎች አይነት ልሂቃን ብቻ ናቸው። ህዝብ አልቀሰቀሰው ግጭት ይጎዳል። ግጭቱን የቆሰቆሰው ያው ማሸናፊ ካለ የቆሰቆሰው ልሂቅ ይጠቀማል። ይህ ነው አሳዛኙ በህዝብ መካከል የሚገሰት ግጭት። የኛም ከዚህ የተለየ አይደለም። ይልቁንም ትልቁ ጥያቄ እነኚህ የፖለቲካ ልሂቃን በተለይ በሀገራችን ምን እናገኛለን ምን እንጠቀማለን ብለው ነው እንዲህ አይነት ግጭቶችን የሚከሰክሱት የሚለው። ይህን ለመመለስ ደግሞ በጣም አስቸጋሪ ነው። ምክንያቱም ፊት ለፊት የሚናገሩትና ከውስጣቸው የሚፈልጉት ነገር አንድ ላይ ሆን ስለሚችል አንድ ቢሆን ኖሮ የተናገሩትን እንዳለ ወስደን ለግጭት ምክንያት ሊሆን የሚችለውን አውቀን ምክንያታዊ መፍትሄ መፈለግ ይቻል ነበር። በአፍ የሚነገረውና በውስጥ የሚፈለገው የተለያየ ከሆነ ትርጉም ያለው መፍትሄ የሚወስድ ወደ መፍትሄ የሚወስድ ምክንያታዊ ውይይት ማድረግ አይቻልም። አንዱ ያለንበትን ሁኔታ ለመፍትሄ አስቸጋሪ የሚያደርገው ይህ በአፍ የሚናገሩትና በልብ የሚያምኑት የተለያየ መሆን ይመስለኛል። ከአካባቢ አካባቢ ያሉት መጠነኛ ልዩነቶች እንደተጠበቁ ሆነው ከወያኔ አምባገነናዊ አገዛዝ ለመላቀቅ የተካሄደውን ትግልና በትግሉ ላይ የተሳተፉት ኃይሎች ያነሷቸው የነበሩትን ጥያቄዎች ብንመለከት በግልጽ የወጡት የትግሉ ጥያቄዎች
ጀመሪያ መሰረታዊና ሰብአዊ መብቶቻችን ይከበሩ። በመረጥናቸው መሪዎች እንተዳደር። አድሎና ከፋፍሎ መግዛት ይቁም። የህዝብና የሀገር ንብረት ለጥቂቶች የተደራጁ መንግስታዊ ዘራፊዎች መጠቀሚያ መሆኑ ይቁም። እውነተኛ ፌደራሊዝም ወይም ያልተማከለ የራስ መስተዳደር ይኑር። የክልሎች የሞግዚት አስተዳደር ይብቃ ወዘተ የሚሉ ናቸው። ከዛም ባሻገር ደግሞ እነኚህን ፍላጎቶች ለማሟላት በሚደረገው ትግል ለውጡን የሚፈልጉት ኃይሎች አገዛዙ ለሚፈልገው መከፋፈል እንዳይዳረጉ ትዝላቸዋል። የኦሮሞ ደም ደማችን ነው ብሎ የጎንደር ወጣት ወጥቶ ሰልፍ ሲያደርግ በጥንቃቄና በመጠኑም ቢሆን እነኚህ የተለያዩ ኃይሎች እየተናበቡ ነበር። ይህን ትግል የሚያደርጉት እነኚህ ከላይ የተጠቀስኳቸው በግልጽ የተነገሩት የትግሉ ጥያቄዎች በትግሉ የተሳተፉትን ኃይሎች የውስጥ ፍላጎት በርግጥ የሚያንጸባርቁ ከሆነ ከሚናገሩት ውጪ ሌላ የሚያስቡት ነገር ከሌለ ታዲያ በዚህ ትግል የውያኔ አገዛዝ ቀስ በቀስ ከተወገደ በኋላና የዶክተር አብይና የለውጡ ኃይሎች ስልጣን ላይ ከወጡ በኋላ ይህ በተለያየ ቦታ ባለፈው አንድ አመት ያየናቸው የርስ በርስ ግጭቶች ለምን ተከሰቱ? እነኚህ ግጭቶች ከላይ እንደተከስኩት በፖለቲካ ወይንም ሌላ አይነት ሊቃን ሆን ተብሎ የሚገፉ እንጂ በርግጥም የህዝብን ወለተኛ ፍላጎት የሚያንጸባርቁ ካልሆኑ እነኚህ የፖለቲካ ሊቃን የድሮን ስርዓት ለመንፈለስ የሚፈልጉትን ሳይሆን እነሱን ለብቻ እናስቀምጣቸው። በተለይ ለውጥ እንፈልጋለን ብለው ሲታገሉ የነበሩት ምን ፈልገው ነው እነኚህን ግጭቶች የሚፈጥሩት ወይም የሚያራግቡት? ታገሉበት የነበረውንና በግልጽ ይናገሩ የነበሩትን ነገር በርግጥ ያምኑበት ነበር? የዚህ መልስ አንታዊ ከሆነ ወደ ግጭት የሚወስዳቸው ብቻኛ ምክንያት ሊሆን የሚችለው በለውጥ ኃይልነት ስልጣን ላይ የወጣው ኃይል በለውጡ አመጣለው ብሎ ቃል የገባውን ወነተኛ ዴሞክራሲያዊ ስርዓት መፍጠር፣ ወነተኛ ፌደራሊዝም፣ የሀገሪቱን ብዝሃነት ማክበር ወዘተ ሁሉ ዘንግቶ ወደ አምባገነንነት እየሄደ ነው የሚል ግምትና ፍርሃት አድሮባቸው ከሆነ ብቻ ነው እነኚህ ግጭቶች ትንሽም ቢሆን ትርጉም የሚኖራቸው። ይህ ደግሞ አሳማኝ በሆነ ምክንያት ተደግፎ ሲቀርብ አናይ። ማለትም ይሄን ለውጥ እየገፉ ያሉት እና አብይ ለውጡን እየቀለበሱ ወደ አምባገነንነት እየሄዱ ነው ብለው ፈርተው ከሆነ ይሄን የሚያረጉት ለዛ ተጨባጭ ሆነ አሳማኝ ምክንያት ሲያቀርቡ አንሰም። ና አሳማኝ በሆነ ምክንያት ተደግፎ ሲቀርብ ማናየው ለዴሞክራሲያዊ ምርጫ አስፈላጊ የሆነ ድባቦች ከነችግሮቹ ለመፍጠር ጥረት እየተደረገ ነው። ለነጻ ምርጫ አስፈላጊ የሆኑ ተቋሞች ላይ ሪፎርሞች እየተደረጉ ነው። እንደነ ምርጫ ቦርድ፣ የደህንነት ምናምን ተቋማት፣ የዳኝነት ተቋማት። የምርጫው ጊዜ በቀኑም ባይሆን ከሞላ ጎደል ወቅቱን ጠብቆ እንደሚደረግ ተገልጿል። ዝግጅቶች እየተደረጉ ነው። ምርጫው በሰላማዊ መንገድ እስከተደረገና እውነተኛ የህዝብ ወኪሎች ከተመረጡ በኋላ ደግሞ ዘላቂ የፖለቲካ ስርዓቱን በተመለከተ በሚነሱ ጥያቄዎች ዙሪያ እነኚህ የህዝብ ተመራጮች ለሁሉም የሚበጀውን ስርዓት በሰለጠነ መንገድ እየተወያዩና ከህዝብ ጋር እየመከሩ ጊዜ ወስደው የሚሰሩበት የወደፊት የቤት ስራቸው ነው። ስለዚህ እነኚህ ግጭቶች ትግሉ ከተደረገባቸው ምክንያቶች አንጻር ሲመዘኑ በፍጹም ወደ ግጭት ሊወስዱ አይችሉም ወይም አይገቡም ነበር። ከዚህ ውጪ ወደ ግጭት ሊወስድ የሚችለው ከህዝብ ምርጫና ፍላጎት ውጪ በግጭትና በግርግር የሚገኝ የፖለቲካ ጥቅም ወይም ስልጣን አለ ተብሎ ከተታመነ ብቻ ነው። እነኚህን ግጭቶች የሚያርገበግቡት የፖለቲካ ሊቃን ፍላጎታቸውን ልንረዳ የምንችለው። ይህ ከሆነ ደግሞ ከላይ የተጠቀስኳቸው ብዙ ክፍያ ካስከፈሉን ከለውጡ ኢላማዎች ጋር በፍጹም የሚጋጭ ነው የሚሆነው። ምናልባት ለዚህ ግጭቶች ምክንያት የሆነው የዜግነት ፖለቲካ የሚፈጥረው ፍርሃት ይሆን? በአንዳንድ አካባቢዎች ከግጭቱ ጋር በተያያዘ ከሚሰጡት አስተያየቶች መረዳት የሚቻለው ደግሞ አሁንም ባይሆን እውነተኛ ዴሞክራሲያዊ ምርጫን ቢደረግ ከላይ የትግሉ ኢላማ ያልናቸውን ማለትም የባህልና የቋንቋ ብዝሃነትን መቀበል፣ ፌደራሊዝምን እውን ማድረግ፣ የህዝብ ውክልና ያለው መንግስት መኖር የማይገኝበት ሁኔታ ውስጥ እንዲያውም
የወያኔ ፌደራሊዝም ከመምጣቱ በፊት በነበርንበት ወደ ነበርንበት አሃዳዊ ስርዓት ወይንም አንዳንድ ጊዜ ሲነሽጣቸው እንደሚሉት ወደ አንድ ሀገር አንድ ቋንቋ አንድ ሃይማኖት ያለበት ሁሉን የሚጨፈልቅ ስርዓት ሊወስዱን ይፈልጋሉ። ስለዚህ ይህንን ካሁኑ ማስቆም አለብን ብለው የሚያንጸባርቁት መሰረት የሌለው ክስ ነው። ይህ ሁለት መሰረታዊ የጭብጥና ያመለካከቶች ግድፈቶች አሉት። የመጀመሪያው ክሱ በአብዛኛው እንደ ኢዜማ ያሉትን በዜግነት ፖለቲካ እናምናለን የሚሉትን በሐሰት ለመወንጀል የሚደረግ ግን ምንም እውነት የሌለው ተጨባጭ ክስ መሆኑ ተጨባጭ ያልሆነ ክስ መሆኑ። በዚህ ላይ ትንሽ ቆይቼ ይህ ለምን የሐሰት ክስ እንደሆነ አቀርባለሁ። ሁለተኛውና ይበልጥ የሚያሳስበው ግን በነጻ ምርጫ ህዝቡ እንዲህ አይነቱን ስርዓት ይሄ አንድ ሀገር አንድ ሃይማኖት አንድ ቋንቋ ምናምን ይመጣብናል የሚሉት በመርጫ በህዝብ ምርጫ ከሆነ በነጻ ምርጫ ህዝቡ እንዲህ አይነቱን ስርዓት ይመርጣረ ብለው ማሰባቸውና መፍራታቸው በራሳቸው እምነትና በህዝቡ ፍላጎት መሐከል ትልቅ ክፍተት እንዳለ ያምናሉ ማለት ነው። ራይት ምርጫ ተደርጎ እነሱ የሚፈሩት አይነት ይሄ ሁሉ ነገር የሚጨፈልቅ ስርዓት ይመጣል ካሉ እንደ ህዝቡ ይሄንን የሚመርጠው ደግሞ በነጻነት ከሆነ ዜን እነሱ ስለ ህዝቡ የሚያወሩት ነገር ትክክል አይደለም ማለት ነው። ወይም ያ አንድ ነው ብሎ አያምኑም ማለት ነው። ይፈራሉ ማለት ነው። ይህ ከሆነስ አመለካከታቸውን ከህዝቡ ፍላጎት ጋር ማቀራረብ ነው ይሻለው አይደለም እንዴ? አሚን ህዝቡ ይሄንን አይፈልግም እኛ ምናምነውን ካሉ ዜና ሐሳባቸውን ወደ ህዝቡ ማስጠጋት ነው ይሻለው። ወይንስ ህዝቡ የፈለገውን ይመን የፈለገውን ይምረጥ እኛ የምንፈልገውን ካላገኘን ዴሞክራሲ ገደል ይግባ የህዝብ ፍላጎት አይገዛንም የፈለግነውን በጉልበት እናመጣለን በሚል ነው ይህንን ግጭት የሚቆሰቁሱት። ይህ የዋልኛው ከሆነ ደግሞ ብዙሃኑ የሚፈልገውን መምረጥ እየቻለ የማይፈልገውን በጉልበት ወይንም በግርግር እንጭንባለንም የሚለው አካሄድ ዘላቂ ሰላምና መረጋጋት ያመጣል ብለው ያምናሉ ወይንስ ማለቂያ ለሌለው ጦርነት ነው ራሳቸውን የሚያዘጋጁት? ይህ በምንም አይነት የሚያስኬድ የሰላምና የዴሞክራሲ አካሄድ አይደለም። ለውጥ ለማምጣት የተደረገውን ትግልና የትግሉን ዓላማዎች እንዲሁም በዚህ የትግል የተሰውትን ወገኖች ፍጹም መካድ ነው የሚሆነው ሐሳባቸውን በጉልበት በህዝቡ ላይ እንጭናለን ብለው ያሰቡ ከሆነ። ግን ወደ መጀመሪያው ጥያቄ ልመለስ። በእርግጥ እንደ ኢዜማ ያሉ በዜግነት ፖለቲካ እናምናለን የሚሉ ድርጅቶች ስለሌላው እንኳን ባላውቅ ስለራሳችን እንዲህ ነው የሚያስቡት ወይንስ ለጊዜያዊ ጥቅም ቅድም የሰማነው አይነት ጸረ ኦሮሞ ጸረ አማራ ጸረ ምን ይያሉ በሐሳብ ላይ የተመሰረተ ንግግር ከማድረግና ውይይት ከማድረግ ይልቅ የማይሆን ነገር በመለጠፍ የፖለቲካ ጥቅም እናገኛለን ብለው ነው? ያንን ለማየት በመጀመሪያ እኛ እንደ ድርጅት በእነኚህ የተለያዩ ጉዳዮች ላይ ያለንን አመለካከት አጠራ አድርጌ ላቅርብ። ወደ አሃዳዊነት የሚወስዱ ናቸው ብለው የሚነዙት የተሳሳተ ክስ ነው። ይህን ለማሳየት ስለ ድርጅታችን አመለካከት ጥቂት ልበልና ላብቃ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መቼ፣ ለምን፣ በነማን እንደተመሰረተ የምታውቁት ጉዳይ ነው። ይሁን እንጂ ይህ ፓርቲ ከመስረታው ጀምሮ ከፍተኛ የፕሮፓጋንዳ ዘመቻ ሲደረግበት የነበረ በመሆኑ ስለ ፓርቲያችን በርካታ የተሳሳቱ አስተያየቶች ሲነገሩ ይሰማል። በተለይ በጽንፈኛ ብሔረተኞች ወደ ኋላ የመመለስ ፍላጎት ባይኖረኝም የወደፊቱን ለማመላከት ስለሚረዱኝ በእኛ ላይ ሲሰነዘሩ ከነበሩና አሁንም በአንዳንድ አካባቢዎች ከሚሰሙ የተሳሳቱ ወቀሳዎች ውስጥ ሶስቱን ብቻ ማንሳት ፈልጋለሁ። አንደኛው እንደ ኢዜማ ያሉ በዜግነት የሚያምኑ የፖለቲካ ድርጅቶች ብዙሃነትን አያከብሩም የሚለው ክስ። ስለዚህ የማይተሳሳተ መረጃ መስጠት የሚፈልጉ ወገኖች ድርጅታችን በዜግነት ፖለቲካ ላይ ያለውን እምነት ሆን ብሎ በማጣመም እኛ ኢትዮጵያ ውስጥ ያሉትን ልዩነቶች ጨፍልቀን
አንድ ለማድረግ የምንጥር አስመስለው ይናገራሉ። ይህ በፍጹም እውነት አይደለም። እኛ ኢትዮጵያውያን በተለያዩ ቋንቋዎች፣ ባህሎችና እምነቶች የተዋብን ልዩነቶቻችን የውበታችን ምንጭ ሊሆን የሚችል ህዝብ እንደሆነን እናምናለን። የተለያዩ ቋንቋዎች ባህሎችና እምነቶች ባለቤቶች መሆናችን የብርታትና የጥንካሬ ምንጭ ሊሆን ይገባል ብለን በጽኑ እናምናለን። የገዳ ስርዓትን ጨምሮ ኦሮሞ ማህበረሰብ የምንማራቸው በርካታ መልካም ነገሮች መኖራቸውን እናውቃለን። እነዚህን ባህላዊ እሴቶች እናከብራለን። የዛኑ ያክል በርካታ የምንማራቸው መልካም ነገሮች ከሲዳማ ወላይታ በአማራ በአፋር በጉራጌ በሶማሌ በትግራይ በከምባታ በሃዲያ በሁሉም የኢትዮጵያ ማህበረሰቦች ውስጥ መኖራቸውን እናውቃለን። እነዚህ ቋንቋዎች ባህሎችና እምነቶች ጥበቃ ሊደረግላቸው ይገባል ብቻ ሳይሆን እንዲዳብሩ መጣር አለብን ብለን እናምናለን። እኛ ሀገራችንን መልካም ባህሎች ጠባቂዎች እንጂ ጨፍላቂዎች በፍጹም አይደለም። ከቅንጅት ጊዜ ጀምሮ የኦሮምኛ ቋንቋ ሁለተኛ ሀገራችን የሥራ ቋንቋ እንዲሆን ምኞታችንን በይፋ ገልጸናል። ለወደፊቱም የኦሮሚያ ቋንቋ ብቻ ሳይሆን ሌሎችም ቋንቋዎችና ባህላዊ እሴቶች እንዲዳብሩና እንዲፋፉ የተቻለንን ሁሉ እናደርጋለን። ልዩነቶቻችን እንደተጠበቁ ሆኖ ማንኛውም ኢትዮጵያዊ ከየትኛውም ማህበረሰብ ይገኝ በዘሩ በሃይማኖቱ በጾታው በጤንነቱ ወይም በእድሜው ምክንያት በደል ሊደርስበት አይገባም ብለን እናምናለን። እኛ ኢትዮጵያውያን በዜግነት መብት አንዳችን ከሌላችን አንበልጥም፣ አንዳችን ከሌላችን አናንስም። እያንዳንዳችን በሀገራችን እኩል መብት አለን። መንግስት ይህን እኩል የዜግነት መብት እንዲያስከብር እንፈልጋለን። ኢትዮጵያውያን በሕግ ፊት እኩል ነን። በፖለቲካ በኢኮኖሚና በሌሎች መስኮች የመሳተፍ አገራችን በፈጠረቻቸው እድሎች የመጠቀም እኩል መብት አለን ብለን እናምናለን። ይህ መብት የመንግስት ጥበቃ እንዲያገኝ እንታገላለን። የተዛቡ ነገሮች ስለኛ ቢባሉም እውነታው ይህ ነው። ልዩነቶችን እናከብራለን፣ እንጠብቃለን። ሆኖም በአገራችን ላይ እኩል መብት አለን ብለን እናምናለን። ለዚህም እንታገላለን። የግለሰብ መብቶችን እናከብራለን፣ መንግስት ጥበቃ እንዲያደርግላቸው እንታገላለን። ግለሰቦች ቡድን የመፍጠርና ስለ ቡድን መብት የመከራከር መብቶቻቸውን እናከብራለን፣ የመንግስት ጥበቃም እንዲደረግላቸው እንታገላለን። ኢትዮጵያ ሀገራችን ባለብዙ ባህል ታሪክና ቅርስ ባለቤት በመሆኗ እንኮራለን። መልካም ባህል ታሪክና ቅርሶች እንዲጠበቁ እንወተውታለን። ስለዚህ እኛን እንደ አሃዳዊ አርጎ መሳልና ባህልና ቋንቋን የሚጨፈልቅ አድርጎ እንትን ማድረግ ምንም መሰረት የሌለው ውሸት ነው። ሁለተኛው ክስ ኢዜማዎች ፌደራላዊ ስርዓቱን አፍርሰው በድንጉሱና በደርግ ጊዜ የነበረውን አይነት አሃዳዊ አስተዳደር ሊገነቡ ይፈልጋሉ የሚሉን ሰዎች አጋጥሟችሁ ይሆናል። ይህም ትክክል አይደለም፣ ፍጹም ትክክል አይደለም። ኢትዮጵያን ለመሰለች የተለያዩ ማህበረሰቦች፣ ቋንቋዎችና እምነቶች ላሉባት ሀገር አሃዳዊ አስተዳደር ተመራጭ ነው የሚል ሐሳብ አራምደን አናውቅም። ለኢትዮጵያ የሚበጃት ያልተማከለ አስተዳደር ነው ብለን እናምናለን። ያ ያልተማከለ አስተዳደር ደግሞ ፌደራላዊ መሆኑ ተመራጭ ነው የሚል እምነት አለ። ይሁን እንጂ የፌደራል አወቃቀራችን ለግጭቶች መፍትሄ የሚሰጥ እንጂ ራሱ የግጭት ምክንያት መሆን የለበትም ብለን እናምናለን። የፌደራል አወቃቀራችን የኢትዮጵያን ሕዝብ የሚያቀራርብ እንጂ የሚያራርቅ መሆን የለበትም እንላለን። የፌደራል መንግስቱ አካል የግድ በአንድ ያውም በቋንቋ መስፈርት ብቻ ይመስረቱ የሚል አመለካከት ትክክል ነው ብለን አናምን። ለማህበረሰቡ ኢኮኖሚያዊና ማህበራዊ ኑሮ የሚጠቅሙ የተለያዩ መስፈርቶችን ጨምሮ ማዋቀሩ ከግጭቶች ያድነናል፣ ለክልሎች ብሎም ለሀገሪቱም ብልጽግና ይበጃል የሚል ነው
አመለካከታችን። ባለፉት ጥቂት ዓመታት ሀገራችን ካስተናገደቻቸው አሰቃቂ ግጭቶች በመነሳትም ከኛ ውጭ የተለያዩ የፖለቲካ ኃይሎች ይህን የተገነዘቡ መሆኑን በተለያየ መንገድ እያሳዩን የኛ እምነት ፌደራላዊ አስተዳደር ይኑረን ሆኖም ለድገታችን ላብሮነታችንና ለሰላማችን የሚበጀን አወቃቀር ይኑረውን። ከዚህም በተጨማሪ ፌደራሊዝም ማለት አንዱ ባለቤት ሌላው ባዕድ የሚሆንበት ክልል መፍጠር ማለት አይደለም ይያልንከራከራል። ማንኛውም ኢትዮጵያዊ በኢትዮጵያ ውስጥ ባሉ ማናቸውም የፌደራል ክልሎች የመኖርና ሀብት የማፍራት መብት አለው። ይህ መብት ሊከበር ይገባል እንላለን። ማንኛውም ኢትዮጵያዊ የሚኖርበት ማንኛውም የፌደራል ክልል ውስጥ ፖለቲካዊ ተሳትፎ የማድረግ ሙሉ መብት አለው ብለን እናምናለን። ኦሮሞ አማራ ክልል ውስጥ ኗሪ ከሆነ እዚያ የመምረጥና የመመረጥ መብት አለው። አማራውም ኦሮሚያ ውስጥ እንደዚያ የመምረጥና የመመረጥ መብት ሊኖረው ይገባል። ይህን መብት ማስፋት እንጂ ማጥበብ አይገባም ብለን እንከራከራለን። ፌደራላዊ ስርዓታችን የዜጎችን ሰብአዊና ዴሞክራሲያዊ መብቶችን የሚያስከብር በሁሉም ቦታ የሚያስከብር እንዲሆን ነው የምንታገለው። ከዚህም ባሻገር ግን ፌደራሊዝም ወይም ያልተማከለ አስተዳደር አንዴ ለክልሎች ተሰጥቶ የሚቆምና ከዚያ በኋላ የክልል አመራሮች እንደፈለጉ የሚያስተዳድሩት ሳይሆን በክልሎች ስር ያሉ የተለያዩ እርከን ላይ ያሉ መስተዳደሮች በየአካባቢው ህዝብ ተመርጦ የሚተዳደሩ ከተሞች በከተማ ኗሪዎች በተመረጡ ከንቲባዎች፣ ቀበሌዎች በቀበሌ ኗሪ ህዝብ በተመረጡ መሪዎች የሚተዳደሩ፣ ወረዳዎችና ዞኖችም እንደዚሁ በዚያ ወረዳና ዞን ኗሪ በሆኑ ህዝቦች በነጻነት የሚመረጡ መሪዎች ሲኖሩ ነው በርግጥም እውነተኛ ዴሞክራሲያዊ ፌደራሊዝምና ራስን ማስተዳደር እውን የሚሆነው ብለን እናምናለን። የአዳማ ከተማ ህዝብ በሚኖርበት ከተማ መሪውን መምረጥ ካልቻለ የዜግነት መብት የለውም ማለት ነው። ያ ደግሞ በፍጹም ተቀባይነት ትግራይ ስለተባለ ብቻ የተንቤንን ህዝብ ከአድዋ ሄዶ የትግራይ ተወላጅ ነው ስለሆነ ብቻ የሚገዛበት ምክንያት የለም። የተንቤን ህዝብ የራሱን መሪዎች መምረጥ አለበት እንላለን። በሁሉም ቦታ በሁሉም ያገራችን ክፍል ዜጎች በሚኖሩበት አካባቢ መሪዎቻቸውን የመምረጥ መብት አላቸው። በምንም አይነት ሊገፈፍ የማይቻል መብት ነው ብለን እናምናለን። ለዚህ ነው እኛ ስለ ፌደራሊዝም ያለን አመለካከት ፌደራሊዝም አይኑር ሳይሆን ፌደራሊዝሙ ይስፋ፣ ሁሉንም የስልጣን እርከት ይመልከት እንጂ ፌደራሊዝም አይኑር ብለን አናውቅም አንልም። ሶስተኛው ጉዳይ ሰላምና መረጋጋትን በተመለከተ ያለን አመለካከት ኢዜማ በሰላምና መረጋጋት አስፈላጊነት ላይ ያለውን ጠንካራ አቋም መግለጽ ይፈልጋል። ለኢዜማ የኢትዮጵያ ህዝብ ጥቅም ሰላምና ደህንነት ከማናቸውም ነገሮች ከድርጅታችንም በላይ ቅድሚያ የሚሰጠው ጉዳይ ነው። ሰላም ከሌለ የኢኮኖሚ እድገትም ሆነ ዴሞክራሲ ትርጉም የላቸውም። የሰላም ጉዳይ የህልውና ጉዳይ፣ የመኖርና ያለመኖር ጉዳይ ነው። ሰላምን ለማስከበር የጸጥታ ኃይሎችን ከማጠናከር ባሻገር የሰላም መደፍረስ ምክንያቶች መፍትሄ ማግኘት አለባቸው እንላለን። ትልቁ የሰላም ጠንቅ የማህበራዊ ፍትህ መዛባት ነው ብለን እናምናለን። ለሰላም የምናደርገው ጥረት በዋናነት ማህበራዊ ፍትህን፣ ማህበራዊ መግባባትን፣ መቻቻል፣ ትብብርን በማስፋት በመሆኑ በዚህ ረገድ የተቻለንን ለማድረግ ቆርጠን የተነሳን መሆኑን ላረጋግጥላችሁ እወዳለሁ። ዘብ መቆም ካለብን ለሰላም ዘብ እንቆማለን።
የተከበራችሁ እናቶች አባቶች ወንድሞች እናቶች ዛሬ ለእናንተ የማቀርበው መልካም ዜና ከላይ ያነሳኋቸው እምነቶች የፓርቲያችን ጽኑ እምነቶች መሆናቸው ነው። ሰው እንዲመርጠን ብለን ለጊዜያዊ ማማለያ የምንጠቀምበት ሳይሆን ለፓርቲያችን መመስረት የማዕዘን ድንጋይ ሆነው ያገለገሉን ጽኑ እምነቶቻችን ናቸው። ፓርቲያችን ሀገራዊ ነው። የሚያራምደውም የዜግነት ፖለቲካ ነው። ይሁን እንጂ ለአካባቢ ጉዳዮች ከፍተኛ ትኩረት የሚሰጥ ነው። የፓርቲያችን የየአካባቢው ጽፈት ቤቶች ቀዳሚ ኃላፊነት የአካባቢውን ችግሮች መፍትሄ የሚያገኙበትን መንገድ መሻት ይሆናል። ለምሳሌ የፓርቲያችን የአዳማ ከተማ ጽፈት ቤት ኃላፊነት የአዳማ ከተማ ልማት፣ ሰላም፣ ፍትህ ወዘተ ነው። ከፍ ሲል ደግሞ የፓርቲያችን የኦሮሚያ ክልል ጽፈት ቤት ኃላፊነት ስለ ኦሮሚያ ልማት፣ ሰላም፣ ፍትህ፣ ስልጣኔ ወዘተ መታገል ነው። አንድ ድርጅት ክልላዊ ሆኖ ስለተደራጀ ብቻ ለክልሉ ደህንነት ይበልጥ ይጨነቃል ማለት በፍጹም አይደለም። አንድ ድርጅት ሀገራዊ እንደ ድርጅት ሀገራዊ ፓርቲ ሆነን በየክልሉ ያሉት የፓርቲ ቅርንጫፎች ለእያንዳንዱ ወረዳ ዞንና ክልል ከማንም በላይ በሐቅ ልንሟገት የወረዳ የዞንና የክልል ፓርቲያችን የኃላፊነት ቦታዎችን ዘርና ሃይማኖትን ሳይለይ የአካባቢውን ቋንቋ ባህልና ስለ ልቦና በሚያውቁ የአካባቢ ተወላጆች ራሳቸው በመረጧቸው የፓርቲው አባላት በመሙላት ለመንግስት ኃላፊነት የሚመረጡትንም ተወዳዳሪዎች ራሳቸው የአካባቢ የፓርቲ አባላት እየመረጡ የሚያወዳድሩበት እንደሆነ ላረጋግጥላችሁ እወዳለሁ። እኛ ከፓርቲ ማዕከል የምናወዳድረው የወረዳ ተወዳዳሪ የለም። የወረዳ ተወዳዳሪዎችን የሚመርጡት ራሳቸው የወረዳው ኗሪዎች ናቸው። ራሳቸው የወረዳው የፓርቲ ኃላፊዎች ናቸው። ይሄን ሲመርጡ ድርጅታችንን ወክለው የሚወዳደሩ የወረዳ ሰዎች ኃላፊነታቸው ለወረዳው ለመረጣቸው ህዝብ ነው። ከላይ ቀና ብለው የሚያዩት የፓርቲ አለቃ ወይም የፓርቲ መሪን ለማስደሰት አይደለም፣ የአካባቢውን ህዝብ ህይወት ለማሻሻል ነው። ለዚህም ነው እስካሁን ባደራጀናቸው ከ400 በላይ ወረዳዎች የወረዳ መሪዎች የተመረጡት በዛው የወረዳ የፓርቲ ኃላፊዎች ነው። ካንድ ከሁለት ከሶስት ወር በኋላ በየወረዳው ተወዳዳሪዎች ማን ይሁኑ ብሎ ሲመረጥ ለመንግስት አካል ያንን የሚወስኑት የአካባቢው ሰዎች ናቸው። ከበላይ ከፓርቲ ማዕከላዊ ጽፈት ቤት ከሌ ወዳደር ከሌ አይወዳደር የሚባል ነገር የለም። የአካባቢው ህዝብ ነው እነኚህን ተወዳዳሪዎች የሚያውቃቸው። የአካባቢው ህዝብ ነው ገምግሞ ይወክሉኛል አይወክሉኝም የሚለውን መወሰን ያለበት። ከተመረጡም በኋላ ኃላፊነታቸው የአካባቢውን ህዝብ ህይወት እንዴት እንደሚያሻሽሉ ማሰብ ነው እንጂ እንዴት አርጎ የሆነ አለቃ እንደሚያስደስቱ መሆን የለበትም ነው ምንድነው። ናው በዚህ ምክንያት ነው ለወረዳዎች ሁሉ በየወረዳው የፓርቲ መዋቅራችን የወረዳ የጥናት ክፍል አለ። በዛ የጥናት ክፍል ወረዳው እንዲያረግ ምን ፈልገው ያ ወረዳ ያ የምርጫ ወረዳ ውስጥ ያሉ ችግሮች ምንድናቸው? እስኪ ከአንድ እስከ 10 ስራ እንስራ ብንል ተመርጠን ለሚቀጥለው 5 አመት ለዚህ ወረዳ ለአዳማ ቁጥር 2 የምንሰራው ምንድነው? ችግሩ መንገድ ነው? ችግሩ ትምህርት ቤት ነው? ችግሩ ውሃ ነው? ምንድነው ምናረግለት ብለው ቁጭ ብለው አስበው በዛ ላይ እንዲወዳደሩ ነው ምንፈልገው። ለዚህ ነው ዴሞክራሲ መሬት የሚረግጠው ታች ካለው ማህበረሰብ ጋር ነው። ከመንግስት ጋር የምትገናኙት ቀበሌ ጋር እኮ ነው። ከመንግስት ጋር የምትገናኙት ወረዳ ጽፈት ቤት ነው። ስለ መሬት ጉዳይ ይሁን ስለምን የምትገናኙት ከዛ ከወረዳው የመንግስት ባለሟሎች ጋር ነው። መከራ ጣጣችሁን የሚያበሏችሁ ደግሞ እነሱ ናቸው። ምክንያቱም እነሱ ለእናንተ አይደለም ተጠሪነታቸው። እነሱ ከላይ ከጨፌ ኦሮሚያ ሊሆን ይችላል በአዳማ ጉዳይ የመረጧቸውና ያስቀመጧቸው ሰዎች ነው። ያንን ነው ብሬክ አድርገን እውነተኛ ዴሞክራሲያዊ ስርዓት እንፍጠር የምንለው። የተከበራችሁ የኦሮሚያ ወጣቶች ባደረጋችሁት ቆራጥ ትግል ራሳችሁንም እኛንም ነጻ አውጥታችሁናል።
በትግሉ ወቅት ከሌላ ክልል ወጣቶች በተለይም ከአማራ ክልል ወጣቶች ጋር ትብብር ለመመስረት ያደረጋችሁ ጥረት የሚደነቅ ነው። ይህ ትብብርና የትግሉ አድማስ ወደ ተለያዩ ክልሎች መስፋት ያለውን ሂደት እንዳፋጠነው ይታወቃል። መተባበር ኃይል መሆኑን አሳይቷል። የናንተ የወጣትነት ጉልበት አምባገነን ስርዓትን በማዳከም ረገድ ምን ያህል ፍሬያማ እንደሆነ ሁላችንም ያየነው ሀቅ ነው። አሁን ሁኔታዎች ተቀይረዋል። አሁን በስልጣን ላይ ያለው መንግስት የምንቃወመውና የምንገዘግዘው ሳይሆን እየደገፈን የምናጠናክረው እየመከረን የምናስተካክለው በትግሉ ወቅት ኢላማ አድርገን የታገልንላቸውን ጥያቄዎች እውን እንዲሆን የምንገፋበት አይነት መንግስት ነው። እንደምታዩት ካምባገነን ስርዓት የመላቀቂያ ብርሃዊ መንገድ መታየት ሲጀምር አዳዲስ ስጋቶች ተፈጥረውብናል። በእናንተ በወጣቶች ስም አስከፊ አሳፋሪ አሳዛኝ ወንጀሎችን የሚፈጽሙ ስብስቦች እየተፈጠሩ ነው። እናቶችና እህቶች ዛሬም ስጋት ውስጥ ናቸው። ዛሬም እያነቡ ነው። ዛሬም ዜጎች በሰላም ወጥተው በሰላም መመለስ እየቸገራቸው ነው። እናንተ ወጣቶች የሰላምና መረጋጋት መሰረቶች መሆን ይተበቀባችኋል። ለጊዜያዊ የፖለቲካ ጥቅም ሲባል እናንተን በሰላም አብሯችሁ ሲኖር ከነበረው ወንድምና እህታችሁ ጋር ሊያጋጫችሁ የሚፈልጉትን ኃይሎች በሙሉ እንቢ በማለት የሰላምና የዴሞክራሲ ኃይሎች እንደሆናችሁ አሳያችሁ። በታሪካችን ለመጀመሪያ ጊዜ ወነተኛ ዴሞክራሲያዊ ስርዓት ለመመስረት የምናደርገውን ታሪካዊ ጉዞ ባልባሌ ግጭት እንዳይጠለፍ ነቅተን እንጠብቅ። ከወነተኛ ዴሞክራሲያዊ ስርዓት መመስረት ሌላ ምንም መንገድ የለንም። እንደምታውቁት አገራችን ብዙ ስብስብ ችግሮች አሉባት። ሆኖም ብዙ ስራ ላይ ያሏሉ ሀብቶች አሏት አገር ናት። በተፈጥሮና በሰው ሀብት ታድለን ይያለን ራሳችንን መመገብ ያቃተን ተመጽዋቾች ነን። ኢትዮጵያን የመሰለችው ብና ሰፊ ሀገር ይያለን በሚሊዮን የሚቆጠሩ ወጣቶቻችን ስርዓት የሆኑባት አገር ናት። የሞጋሳና ጉዲፈቻ ባህል ያለባት አገር ሆና ያለ ኢትዮጵያዊ ከኢትዮጵያ ወደ ክልል ሂድ ተብሎ የሚሳደድባት አገር ናት። እናንተ ወጣቶች ይህንን ማስቆም ትችላላችሁ። ሁሌ ትልቁን ምስል ተመልከቱ። ታላቂቷን አገራችንን ተመልከቱ። የአገራችን ወጣቶች ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ያለችው ኢትዮጵያ የናንተ ናት። ኢትዮጵያ የናንተ ናት። የተከበራችሁ የኢትዮጵያ ወጣቶች በትናንሽ ነገሮች መጣላትና መከፋፈል ትታችሁ ኢትዮጵያ ሀገራችን ለሁላችንም የምትመች ሀገር እንድትሆን ታገሉ። ወገኔ የምትሉት የብሔራችሁን ሰው ብቻ ሳይሆን የእያንዳንዱ ኢትዮጵያዊ ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ ታገሉ። ላንዱ ብሔር ለብቻው የሚሰጥ ለሌላው ብሔር የሚከለከል ዴሞክራሲ ወይም መብት የለም። ኢትዮጵያ ውስጥ ያሉ መልካም ባህሎች፣ ቋንቋዎችና እምነቶች ሳይበላለጡ በእኩልነት እንዲስተናገዱ በርትተን እንስራ። የሀገራችን ወጣቶች ብዙ ሰርታችኋል። ሆኖም ገና ብዙ ይተበቅባችኋል። ወጣቶቻችን ልዩነቶቻችንን መፋቀሪያና መተሳሰቢያ አድርጉ እንጂ መናቆሪያ አታድርጉት። የወጣቶች ሙሉ ድጋፍ ካገኘች ሀገራችን ኢትዮጵያ ሰላም የሰፈነባት በላቀ የሳይንስና ቴክኖሎጂ ዕውቀት ላይ የተመሰረተ ሁለንተናዊ እድገትና ብልጽግና የተጎናጸፈች ሁሉም ዜጎቿ የሚኮሩባት ታላቅ ገናና ሀገር ሆና እንደምናያት ሙሉ እምነት አለኝ። ትላንት ወደ ጠፈር ሳተላይት መላክ የቻለች ሀገራችን በልጆቿ ትብብርና ትጋት ብዙ ቦታ መድረስ ትችላለች። ይህችን ውብና የበለጸገች ኢትዮጵያ ለመገንባት በጋራ እንቁም። ኢትዮጵያ ፈጣሪ ኢትዮጵያን ይባርክ። በጣም አመሰግናለሁ።